ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን የሆነ መረጃ ዜናዎች ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁን ቆዩ። በአዲስ አበባ ከመሬት ጉዳይ ጋር በተያያዘ ወንጀል እጅ ከፍንጅ ስለተያዙት የመንግስት ሰራተኞች ያገኘነውን አስገራሚ መረጃ የምንነግራችሁ ይሆናል። ፕሮፌሰር መረራ ጉዲና ለማለት የፈለጉትና በመገናኛ ብዙሃን ላይ ጎልቶ የወጣው ሐሳብ ልዩነት እንዳለው በመናገር ሞከቱ። ብዙዎች አልተረዱኝም ሲሉ ጥናታዊ ጽሑፉን ካቀረቡ በኋላ ለመጀመሪያ ጊዜ በጉዳዩ ላይ ሰፊ ማብራሪያ ሰጥተዋል። የፕሮፌሰሩን ማብራሪያ ከአንደበታቸው እናስደምጣችኋለን። በ1972 ዓ.ም የወጣው አዋጅ ስለመሻሩም ሰምተናል። የትኛው አዋጅ ተሻረ ለምንስ የሚለውን የምንነግራችሁ ይሆናል። ከ300 ሄክታር በላይ በሰሊጥ የተሸፈነ የአርሶ አደሮች ማሳ በህወሓት ትዕዛዝ በመርዝ መውደሙ ተሰምቷል። የአስደንጋጭ ክስተት የት እንደተፈጸመ በአጠቃላይ በጉዳዩ ላይ ዝርዝር መረጃ ይዘናል። የፌዴራል መንግስትም ጣልቃ ይግባበት ስለተባለው ጉዳይ የምንነግራችሁ ይሆናል። ውድ ታዳሚያን፣ ከላይ ሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁ ቆዩ። ጋዜጠኛ ፍቅሩ ወልዱ ከዚህ ዓለም በሞት ተለየ ተባለ። ጋዜጠኛ ፍቅሩ ወልዱ ባደረበት ድንገተኛ ህመም ዛሬ ማረፉን አውሎ ሚዲያ ዘግቧል። ጋዜጠኛ ፍቅሩ ወልዱ በድንገት የታመመ ሲሆን ባለፈው ማክሰኞ ከአይደር ሆስፒታል በአስቸኳይ ወደ ጥቁር አንበሳ ስፔሻላይዝድ ሆስፒታል ለሕክምና የተላከ ሲሆን ዛሬ አመሻሹን ማረፉን ቤተሰቦቹ አሳውቀዋል። ጋዜጠኛ ፍቅሩ ወልዱ ለሞት ያበቃው የደም ካንሰርን የተባለ ሲሆን ለቀናት የሕክምና እርዳታ እየተደረገለት ነበር። ጋዜጠኛ ፍቅሩ ወልዱ እስከ ለተሞቱ በድምፅ ወያኔ ቴሌቪዥን እየሰራ የነበረ ሲሆን ቀደም ሲል ለበርካታ ዓመታት በአዲስ አበባ ፋና ራዲዮና ፋና ቴሌቪዥን ሰርቷል። ጋዜጠኛ ፍቅሩ ወልዱ ባለትዳርና የአንድ ወንድ ልጅ አባት ነበርም ነው የተባለው። ከወራት በፊት ከምርጫ ቦርድ ሰብሳቢያው የዘሪት ብርቱካን ሚደቅሳ ጋር ከነበረው ቆይታ ጋር በተያያዘ ብዙዎች ያስታውሱታል። በኢትዮጵያ ባለፉት 24 ሰዓታት ለ18766 ሰዎች የላብራቶሪ ምርመራ ተደርጎ 1733 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትር ዶክተር ሊያ ታደሰ አስታወቁ። ከዚህ ባለፈም ባለፉት 24 ሰዓታት 13 ሰዎች ህይወት ማለፉን የገለጹት ሚኒስትሯ በቫይረሱ ሳቢያ ለህልፈት የተዳረጉ ሰዎች ቁጥርም 758 ደርሷል። በተጨማሪም ባለፉት 24 ሰዓታት 586 ሰዎች ሲያገግሙ ይህን ተከትሎም ከቫይረሱ ያገገሙ ሰዎች ቁጥር 17415 ደርሷል። አሁን ላይ 357 ሰዎች በጽኑ ህክምና ክፍል ክትትል እየተደረገላቸው ይገኛልም ነው የተባለው። በኢትዮጵያ እስካሁን ለ850236 ሰዎች የላብራቶሪ ምርመራ ተደርጎ 48148 ሰዎች ቫይረሱ ተገኝቶባቸዋል። ከዚህ ውስጥ 17415ቱ ሲያገግሙ 29965 ሰዎች ደግሞ የህክምና ክትትል እየተደረገላቸው ይገኛል። ታሪካዊውን መስቀል አደባባይ ዓለም አቀፍ ደረጃን በጠበቀ መልኩ ገንብቶ ለማጠናቀቅ የተሰራ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ የመስቀል አደባባዩን ፕሮጀክት የግንባታ ሂደት የደረሰበትን ደረጃ በዛሬው ዕለት ጎብኝተዋል። ጉብኝቱን አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው ባወጡት መረጃ ባለፉት ጥቂት ወራት በመስቀል አደባባይ ፕሮጀክት ላይ ያለመታከት ሲደክሙ በቆዩት ወገኖች እጅግ ተደንቄያለሁ ብለዋል። በመስቀል አደባባይ ማስዋብ ፕሮጀክት ላይ በዚህኛው ዙር በአጠቃላይ 5000 ያክል ሰራተኞች የተሳተፉ መሆኑንም ነው ያስታወቁትም። ጠቅላይ ሚኒስትር ዶክተር አብይ አህመድ አክለውም ይህንን ታሪካዊ አደባባይ ዓለም አቀፍ ደረጃውን በጠበቀ መልኩ ለማጠናቀቅ እየተሰራ ነው ብለዋል። በጉለሌ ክፍለ ከተማ ከመሬት ጋር በተያያዘ አገልግሎት ለማግኘት ወደ መስሪያ ቤቱ የሄዱ ተገልጋዮችን ጉዳይ እናስፈጽማለን በሚል ጉቦ ሲቀበሉ የተገኙ ግለሰቦች በቁጥጥር ስር ዋሉ። በወንጀል ድርጊቱ ውስጥ በመንግስት መዋቅር ውስጥ ከክፍለ ከተማ እስከ ወረዳ ከተዘረጋው ሰንሰለት በተጨማሪ ደላሎችም ይገኙበታል ተብሏል። የፌዴራል ፖሊስ የወንጀል ምርመራ ቢሮ ከተገልጋዮች ጋር በመሆን ባደረገው ተከታታይ ክትትል በዛሬው ዕለት ለአገልግሎት እንዲከፈላቸው የጠየቁትን ገንዘብ ሲቀበሉ እጅ ከፍንጅ በቁጥጥር ስር አውሏቸዋል። ህብረተሰቡም በህጋዊ መንገድ ማግኘት የሚችለውን አገልግሎት ገንዘብ በመቀበል በህገ ወጥ መንገድ አገልግሎት የሚሰጡ የመንግስት አካላትን በማጋለጥ ግዴታውን እንዲወጣ የከተማ አስተዳደሩ ጥሪውን አቅርቧል። የወንጀል ድርጊቱን በተመለከተ ተጨማሪ መረጃዎች በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ በኩል ለህዝብ ይፋ የሚደረግ ይሆናልም ተብሏል። ሐምሌ 22 ቀን 2012 ዓ.ም በጠቅላይ ሚኒስትር አብይ አህመድ ሰብሳቢነት የፖለቲካ ፓርቲ ተወካዮች ጋር በተደረገ ውይይት ከተቀመጡ አቅጣጫዎች አንዱ በሀገረ ግንባታና ብሔራዊ መግባባት ላይ በቀጣይነት መወያየት የሚል ነበር። በዕለቱም የተለያዩ አርዕስቶች ለአቅራቢዎች ሲከፋፈል ጥናቱን ያቀርባሉ ተብሎ ከተመረጡት ውስጥ አንዱ ፕሮፌሰር መረራ ጉዲና ናቸው። ይህንኑን መነሻ በማድረግ ነሐሴ 16 ቀን 2012 ዓ.ም በርካታ የፖለቲካ ፓርቲ ተወካዮች በታደሙበት
በት የአገር ግንባታና የብሔራዊ መግባባት የታሪክ ዳራዎች በሚል ርዕስ በፕሮፌሰር መረራ ጉድና የቀረበው የጥናት ወረቀት ብዙዎችን አነጋግረው ነበር። በጉዳዩ ላይ አስተያየታቸውን ለዶችቬሊ የሰጡት ፖለቲከኛው ያቀረቡት ርዕስ በሐምሌ 22 ስብሰባ የተሰጣቸው እንጂ በራሳቸው የመረጡት አለመሆኑን ተናግረዋል። በጽሑፋቸውም ዘመናዊት ኢትዮጵያ ከተፈጠረችበት ዘመነ ነገስታቱ ጀምረው እስካሁን ያለውና ያጋጠሙ የታሪክ ዳራዎችን ለመዳሰስ መሞከራቸውን ይገልጻሉ። አንድ መጀመሪያ በእኩልነት ላይ ያልተመሰረተች ኢትዮጵያ እንዴት ተፈጠረች? ከዓለም አቀፍ ተሞክሮ ጋር ከነጃፓን ከጀርመን ከምናምን ጋር ያወዳደርኩኝ ስትፈጠር በጉርበት ተፈጥራል። ይህ በጉርበት የተፈጠረው ደግሞ ያመጣብን የታሪክ ጣጣዎች አሉ። ያንን ለማስተካከል መጀመሪያ ጥሩ ሊባል የሚችል ሙከራ ያደረገው እያሱ ነበር። የሸዋ ልሂቃን የነበሩት በዛን ጊዜ ተንጋብተው ከስልጣን አወረዱት። አፄ ኃይለሥላሴ ከእያሱም የተሻለ ትምህርትም ነበራቸው። በአስገድ ጊዜም ወደ 5 ዓመት እንግሊዝ ሀገር ነበር የኖሩ። ነገስታቶቻቸውን መፍት አክብሮ እንዴት ተከብሮ እንደኖሩ የመማርና የማወቅ ምድል ነበራቸው። ገጃዝማች መካከል ወልደማርያም ስማሞ መዘምሬን የወሰዷቸው እርምጃዎች፣ ለምሳሌ የኤርትራ ፌዴሬሽን በማፍረስ የሰሯቸው ስህተቶች፣ እነዚህ ሁሉ በኃይለሥላሴ ጊዜ ተሰርተዋል። ደርግ ተተካ። ደርግ ደግሞ ጠዋትና ማታ ኢትዮጵያ አንድነት እያለ እየማለ ሀገር ሊጠቅሙና ሌ ፊዳ ጀምሮ ብዙ ኢትዮጵያ ምሁራንን ፈጁ ብዬ እሱንም አነሳሁት። የእነ ጀነራል አማን አምዱም ግድያ ኤርትራን ወደ መገንጠል ከመግፋት ውጪ ለኢትዮጵያ አንድም የፈየደ ነገር የለም የሚል መከራከሪያን የሚያቀርቡት ፕሮፌሰር መረራ በደርግ ተገድለዋል ያሉት የእኩልነት ታጋዮች መወገድ በኢትዮጵያ ችግርን ከማስፋፋት ውጪ መፍትሄ ሲያመጣ አልተስተዋልም የሚል ነጥብ አንስተው በጽሁፋቸውም መከራከሪያቸውን አስረዱ። ለስልጣን ሲባል ሲወሰዱ የቆዩ የግድያ እርምጃዎች ኢትዮጵያን የዓለም ጭራ አድርጎ በችግር ውስጥ ከተዋታል ሲሉ ማከሉ። ባቀረቡት ወረቀት በርካታ የሀገር ውስጥና የውጭ የታሪክ ጸሐፍት ስራዎችን በማጣቀሻነት መጠቀማቸውንም አንስተው ለሀገር ግንባታውና ብሔራዊ መግባባቱ መፍትሄው ያሉትን ሀሳብ ማስቀመጣቸውንም ተናግረዋል። የተሻለች ኢትዮጵያ ለመፍጠር ግማሽ መንገድ ላይ ሁላችንም መደን እንድቃላደረግን በስተቀር ይህ የሚጋጩ ህልሞችን ይዘን የምንጓዘው እያስቸገረን ነው የሚል ነው አንዴ። እና ጠመንጃ የኢትዮጵያ ችግሮች ላለፉት 150 ዓመታት በላይ አልፈቱም። የታሪክ ቁጭትም ስለሚሰማኝ ነው። አጼ ቴዎድሮስ የሞቱት በአውሮፓ አቆጣጠር 1868 ነው። የጃፓን ማቺ ሬስቶሬሽን ተብሎ አዲስ ንጉስ ቤተሰብ ስልጣን የያዘው በዛ ነው። ጃፓኖች በ30 ዓመታት ውስጥ ታላቋን ጃፓን ነው የፈጠሩ። ቢስማርክ ታላቋ የአውሮፓ ሀገር የሁለት ጀርመንን ነው ትተወ። ውይይቱን ተከትሎ ስለምን አጨቃጫቂ ነጥቦች ተነሱ? ለብሔራዊ መግባባት ውስጥ መፍትሄው ምን ይሆን? ለፕሮፌሰር መረራ ያቀረብኩላቸው ጥያቄ ነው። ወደፊት ከዚህ የታሪክ ጣጣችን እንዴት እንሄድ የሚለው ስድስት ነጥቦችን አስቀምጬ ነበር። በተለይ አሁን ለምሳሌ በአንድ ቡድን የሚመራ ፍኖተ ካርታ የሚባለው ያዋጣ አለ። ፕሮፌሰር መረራ ከዚህ ቀደም በመጻፋቸው ማስፈራቸውን ያነሱት በዚህኛው ጽሑፋቸውም አጽንኦት ሰጥቻለሁ ያሉት ትልቁ መፍትሄ የሚያሻው ችግር ዳርና ዳር የቆሙ ሐሳቦችን ወደ መሃል ማምጣት መሆኑን በምክረ ሐሳባቸው ማስቀመጣቸውን አውስተዋል። የራሴ መንገድ የመንግስት ሰማያት መንገድ ነው ብለህ ቁጭ ካልክ ድርድር እኮ የለም። ሁሉም ነገር ላይ እኮ የግድ መስማማት የለብንም በሁለት መሰረታዊ ጉዳዮች። ለምን? አንደኛው የግድ አንድ ሀገር አለ፣ የዚህ ሀገር አንድነት ደግሞ መጠበቅ አለበት። ሁለተኛ ሁላችንም በኩልነት ታሰራጅ በምትችል ዲሞክራቲክ ኢትዮጵያ መፍጠር ነው። እዛ ላይ መደራጀት ነው። ያሻለውን ደግሞ ወደ ህዝብ ተወስዳል። በነጻና ፍትሃዊ ምርጫ መንገድ ማለት ነው። ለድርድር ስጠሩ ፖለቲካ ፓርቲዎች ለመደራደርም ፍቃደኛ አይደሉም፣ ሀሳብም ይዘው አይመጡም፣ የመፍትሄ አካልም አይሆኑም የሚል ወቀሳን ያቀርባሉ። ምን ይላሉ? እዚህ ላይ ኢትዮጵያ ፖለቲካ ውስጥ ቡዳው ማን ነው? ይህ መመለስ አለበት። ገባ? መንግስት ቡዳዎቹ ስልጣንን የሚቀናቀኑ እዛ ውጭ ያሉ ናቸው ይለናል። እኛ ደግሞ የለም፣ የሀገሪቷን ሰራዊት ይዜ ተቋም ይዜ ፍርድ ቤት ይዜ እያመስከን ያለው አንተ ነህ እያለ ነው። ሀሳብ ይዞ አይመጡም። ምን አድርጎ አይመጡም? አንዳንዱ እኮ መንገደኛ ነው። እንደዛ ብል በግልጽ ቋንቋ እኛ ለመደራደር እንፈልጋለን። ለዲደብሊው ለተጠናቀረው ዘገባ ስዩም ጌቱ ነኝ፣ አዲስ አበባ። ከ300 ሄክታር በላይ በሰሊጥ የተሸፈነ የአርሶ አደሮች ማሳ በህወሓት ትእዛዝ በመርዝ መውደሙን የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ አስታውቋል። ህወሓት በወልቃይት ጠገዴና አካባቢው እያራመደ ባለው ኢሰብአዊ ድርጊትና ማናለብኝነት የአማራ ማንነት ጥያቄ አቅርባችኋል በሚል ሰበብ ከዚህ ቀደም እንደሚያደርገው ሁሉ አርሶ አደሮችን በኢኮኖሚ ማሽመድመድና ለስደት የመዳረግ ስትራቴጂውን ገፍቶበታል ብሏል የወሰንና ማንነት አስመላሽ ኮሚቴው። በወልቃይት ጠገዴ መሬት አጽሚ ሀርማዝ ቀበሌ ልዩ ስሙ ስዬ በተባለ ቦታ ላይ ነሐሴ
UAE كاسرائيل غاري ميدار رغو غنين نوتو چلا مكال كالو باسراز تيساب أولت يو تاچو نواج شارجم UAE كاسرائيل غاري ميدار رغو يتنو چنو مينات غنين نوتو چلا مكال كال ديرو پيانكو تادر باسراز تيساب أولت يو تاچو نواج مشاروان آلين عمارين عزق بوالم UAE يهن نادر رغا چو كاسرائيل غار عدیس يولت يوش غنين نوت مراف مجمروان تكتلو نوم تبلوالم كسامت بفيت تدر رغون سمنا تكتلو پريزدانتو آواج كتر عسر عمس تزبار ساب أولتن بواج كتر زيرو عرات تزبار خايا شروال نيتو بالم يا آواجو مشار عقر አቱን የሁለትዮሽ ግንኙነት በማጠናከር በመጣኔ ሀብትና በሌሎችም ዘርፈ ብዙ ጉዳዮች ላይ ይበልጥ እንዲተባበሩ ለማድረግ የሚያስችል ነው እንደ ሀገሪቱ የዜና አገልግሎት ዘገባ ከአሁን በኋላ በተባበሩት አረብ ኤሚሬትሶች የሚገኙ ተቋማትና ግለሰቦች በእስራኤል ከሚገኙ ግለሰቦችና ተቋማት ጋር ግንኙነት ማድረግ በጋራ መስራት የሚችሉ ይሆናልም ተብሏል የእስራኤል ምርቶችን ወደ ተባበሩት አረብ ኤሚሬትሶች ማስገባት መነገድ መሸጥ መለወጥ ይቻላልም ነው የተባለው